بس اسمع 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 بس አንድ ቀን ቋ መድረቡን እናለ የኔ እናት ባሩጂን ስሎሽ ኮሎችን አጥምጥጥ ታርጊባት ይተውሻል ነታን እኮ ነኝ ማር ትንሹ ሰጂ ማታም ኮራት አልበላሽ ጉልበት ይሆንሻል ቆንጆ ደሞ ብዙ ስራት ነው ይሰራውልሽ ማን ያልፈልግም እቺን ቦልም ፈልገው ወጥልኝ እንዴት እንደዚህ ታያለሽ ወይኔ ወይኔ በጣም አዝነሽብኝ ነው አይደል ቆይኒ በምን ግሪክ ቅጣን እንደማትወጅ ላቅ ይችላልው ስለላውቁ ኮሩ እንዲታውቅ ያድርጓለው እንዴ በቀሚሱ ተናደሽብኝ ነው እንዴ በጣም ይቅርታ እኔ ኮንዶስ መብይ ስለምንቀለቀል ነው በእግዚአብሔር ይቅርታ ይቅርታውን ትዝ ብሎኝ ኮኖ ድሮ እኛ ሰፈር የሆኑ ሰው የነበሩና እንዲ መናገር አይችሉ ሲያወሩ እንዳንቺ ነበር ትዝም በያንቺ አሁን ይሄ የሚቀለድበት ጉዳይ ነው በዚህ ቀለዳ አይ አይቀለድ በቃ ዝም በይ እንዳውም ውጪ ሂጂ እስኪ ብቻችንን ተይን እሺ ነው ጣለው ራስ እንዳት ቆጣት እናደድ በቃች ስጣት ጥጥት ታርግበት የኔም ስናይ የምጠጣ እንደዚህ አጭማልቅሽውን አብሲት ይዛሽ ውጪ ሂጂ እሽተኛ ነሽት ቆጭሽ ግን ጤነኛት ደህ ምን ሆነሻል አሁን በዚህ ሰዓት ስለብርክት ይማራት አለብኝ እኔ ማራስሽ ማስተማሚ ነው ካንተ ጋር መጨቃጨቅ አልፈልግም ሞኛ ብቻ በተቻለ ፍጥነት እጅ ልጅ ከዚህ ቤት አስወጣልኝ ደህ ምን ሆነሻል አንድ ሳምንት ባልቦና ጊዜ ውስጥ ቤታችን እንግዳ ቢመጣ ወጥ ይባላል ሊታይንጂ ትንሽ እንድታገስ እኔ ምንም አልቻልኳት ልታሳብደኝ ነው እንዴ ቆይ ሰው እንዴት በዚህ ልክ ስነ ስርዓት ያጣል እንዴ እንዴ ብርክቲ ደሞ እንዳይሻት ፈጠን ፈጠን ትላለች እንጂ ክፉ ሰው አይደለች ደሞ ቀስ በቀስ ትግባቡ በጣም ተወጃታለሽ እመኝ አይመስለኝም ምንም እኮ የምታደርገው ነገር ደስ አይልም ብቻ ቤቢ በተቻለ ፍጥነት ከዚህ ቤት አስወጣልኝ ሁሉንም ነገር አስተካክላለሁ ለኔ ተው በቃ አረፍ በይ ምን እንደ ጅብር አይገትራል በልበል ሰው የደናት መስለኝም ነው ፊልም ይልይበት ችግለም ድነ ስነ ስርዓት ማይኖርሽ ይያስነ እኮ ቀልድ አይደለም ይወልሽ ከዛሬ ጀምሮ ስነ ስርዓትሽን ማትጂ ከሆነ ከዚህ ቤት ጎትቻ ተጣሻል አንተ ነህ ለኔ ስለ ስነ ስርዓት ምትነግረኝ አዎ እኔ ስነ ስርዓት ማስይዝሽ ምክንያቱም ቤቱ የኔ ስለሆነ እኔ ቤት ያለሽው በእንግድነት ነው እንደ እንግድነትሽ ማትከበሪ ከሆነ ጎትቻ ተጣሻለሁ እንደውም ልንገራ ይሄ ቤት አንተ መስሎ ነው አይደል የሚሰማው? ይሄ ቤት አይደለም የንብረቱን 50% እንፈልጋለሁ። ልበይ ስቀልሽምሽ ግን አንቺ ምርጥ ነኛልሽ? እንደዚህ እንደለየልሽ ባቅማ እዚህ ሳይሆን አማኔን ለበርጅሽ ሜዳ። ሱን አንተው ራስህ ለማግባት ይችላል። አሁን ግን የንብረቱን ግማሹን መካፈል ፈልጋለሁ። የሀብቴን ግማሽ እውነት ግን አንቺ ዱባይ ነበርሽ? እ? የሆነ በረሮ ነገርማ አምሮሽ ውስጥ ገብቷል። በረሮማ የገባው አንተ ጭንቅላት ውስጥ ነው። ቆይ ግን ይሄን ሁሉ ንብረት በኔ ገላ እንዳፈራው ረስተው ነው? ሰማኛለህ? የሚገባኝ ነገር እንድትሰጠኝ እፈልጋለሁ። አሃ ፍላጎትሽ ገንዘብ ነው? እኔ እኮ በፊትም ነግሬሻለሁ። ስንት ልስጥሽ እንድደራደር ብዬሻለሁ። ይሄን ያህል ብዙ መርከም እኮ አይጠበቅብሽ ነበር።
ስንት ልስጥሽ? አንተ ይገባታል ለምታስበው ፍቅሬን በወረት ሴትነቴን በገንዘብ ክብሬን በቁስ የቀየርከው አንተ የሚገባታል ለምታስበው አንተ ሳልፈልክ ከማንም ጋር አንሶላ እንድጋፈፍ ያረክበት ይመጥናታል ለምታስበው እምጽሽን ቀንሽ እሺ ስንት ልስጥሽ? 100 ሺህ በቃሻል? አንተ የማትረባ እኔ ብርክቲ ነኝ በመቶ ሺህ ብር መገመታው? እዛ ሰውዬ ጋር እኔን አልጋው ድረስ ይዘህ ሄድከው በመቶ ሺህ ብር ገምታይ ነው? አንተ እኔ ብርክቲ ነኝ በመቶ ሺህ ብር መገመታው? የእውነት ግን በመቶ ሺህ ብር ከሆነ እኔን አሳልፈ ለዛ ሰውዬ ሰጠኝ የእውነት መቼም ቢሆን አለቀ። እሺ 120 አላርግልሽ። እሺ በቃ 150 እሱ ልስጥሽና ከቤቴ በሰላሞች። እሺ እሺ በቃ 500 ልስጥሽ። ባክሽ ከዚህ ቤት ውጭልኝ። እሺ ሁሉም ይቅርብኝ 1 ሚሊዮን ብር ልስጥሽና በሰላም ከዚህ ቤት ውጭልኝ። ምንም ነገር አልፈልግም። ባክሽ ሄንን ሂድና እዛ ይለመርክበት ሽኝ ያለ አንድ ቀን አዳር ተጠቀምበት። እሺ እኔ ብርክቲ የሚገባኝን እያንዳንዷን የሀብትህን ግማሹን እፈልጋለሁ። እሺ ቆይ አንቺ ማን አባሽ ስለሆንሽ ነው እድሜ ልኬን የለፋሁበትን ሀብቴን የኔ ነው የምትይው? ሰምኛለሽ፣ ይሄ የምታየውን ሀብት ለማግኘት ብዙ ደክም ያለው ብዙ ለፍቻለሁ። ይህንን ሀብቴን ደግሞ ማንም ሰው መጥቶ ሲካፈለኝ ዝም ብያለ ዝም ብያለ ይምሽ። አታስጩኸኝ አንተ ሰውዬ። እነት አይገባህም እንዴ? እያንዳንዱን የሚገባኝን ነገር እንድትሰጠኝ እፈልጋለሁ። የዚህ ሁሉ ሀብት መነሻ የኔ ገላ ነው። እሺ ሴትነቴን ክብሬን ሽጠ ነው ያገኘው። ስለዚህ እያንዳንዷን ነገር ቆጥረህ ታስረክበኛለህ። ይኸውልሽ ብርክቲ፣ እኔና አንቺ እኮ ህጻናቶች አይደለም አይደል? ትልልቅ ሰዎች ነን፣ ብዙ ነገር የምናውቅ የበሰለ። ስለዚህ እንደ ትልቅ ሰው ለምን ቁጭ ብለን አንነጋገርም በሰላም? እኮ ታዲያ እኔ ምን አልኩ? እኔ እኮ ያልኩት የሚገባኝን ነገር ስጠኝ፣ የማይገባኝን ነገር አልጠየቅኩም። ግን እንደዚህ 10 ጊዜ ከቤቴ ውጪልኝ እያልክ እንደ ቆሻሻ የምታናግረኝ ከሆነ ጉድን አደባባይ ላይ ነው የምዘረግፍል። እስኪ ቆይ ቺ ቦጣራ ነው ሴትዮ አስበዋ፣ የታዋቂዋ ፌመሷ ሞዴልና አክትረስ የዊንታና ባለቤት ከሌላ ሴት ጋር ሲማግጥም አተገኘ ቢባል ምን ሊሰማት እንደሚችል አስበዋል? የምታጣውን ስራ አንተስ ድርጅትን ምን አይነት ኪሳራ ውስጥ እንደሚገባ ይካው ሳስ ቢሆን የሆነ ነገር ያጓጓኛል ታውቃለህ። ስለዚህ አስብበትና የሚገባኝን ነገር ስጠኝ። በቃሽ። ቆይ አንቺ ማን አባሽ ስለሆንሽ ነው እንደዚህ የምታረጊው? ይኸውልሽ አንድ ነገር ግን ወቂ፣ እኔና አንቺ መቼም መቼም ቢሆን አብረን አንሆንም። መቼም ደግሞ ይሄ የምታየውን ሀብት እንደ ቀልድ አገኘሁት እንዳይመስልሽ፣ ለፍቼ ደክሜ ነው። የደከምኩበትን የለፋሁበትን ሀብት ደግሞ ማንም ሰው መጥቶ ሲነጥቀኝ ዝም ብያለሁ። አይምሽ ባልኩ ሀሳብ የማትስማማ ከሆነ የራስህ ጉዳይ ነው፣ መሄድ ይችላል። ፊነኝበት እመኝ፣ ሁሉም ነገር አስተካክሏል። ሁሉንም ነገር በቅርብ አስተካክሏል። እኔ ሁሉንም ነገር በቅርቡ አስተካክለዋለሁ። እኔ እና አንቺ በጭራሽ አብረን መኖር የምንችል አይነት ሰዎች አይደለም። እንኳን ከኔ ጋር ከዚህ ሞልቃቃ ጋር እንኳን ኖረሃል። እንዴት አባቱን የጠገበው ይማሳያለሁ። የዚህ ድራማ ደራሲ እኔ ነኝ። ስለዚህ ፍጻሜው እንዴት እንደሚሆን መወስነው እኔ ነኝ። አሳያለሁ። ሄሎ፣ እንዴት ዋልክ? አሁን መሪያችንን ማላላት አለብን። ዶሮ ገመዷ ሲረዝምላት የፈቷት ይመስላታል ይባል የለ? እሱን አባባል አሁን እኛ በተግባር እናየዋለን። ጥጋቡን ነው ማስተነፍስለት። ለማንኛውም ደውልሃለሁ። ዛሬም እንደተለመደው አንድ
የምንሰራው ስራ አለ። ነገር ግን ይህን ስራ ከሌላው ጊዜ የሚለየው ምንድን ነው? በጥንቃቄ የሚፈጸም ጉዳይ መሆኑ ነው። እስከዛሬ እኮ የሰራናቸውን ስራዎች በጥንቃቄና በብቃት ነው ያጠናቀቅናቸው። ነው ይህ የሚለየው ነገር አለ? አውቃለሁ። ይህ ጉዳይ ከሌላ ጊዜው በብዙ መንገድ ይለያል። ስራው የሚሰራው ዙሪያ ባለ ሰው ዙሪያ ነው። ቤቴ ውስጥ ባለ ሰው ነው ጉዳይ የሚፈጸመው። ግባ። አለቃ ምን እያልክ ነው? ፍቅረኛው ኢንታና ናት እኮ። ሚሊየን የከተማችን ሰዎች የየዕለት ተዕለት እንቅስቃሴያችን ይከታተላሉ። የነፍስ ግድያ አይደለም፣ በአጠገቧ ብታልፍ ከደርዘን በላይ ምስክሮች ይቀርባሉ። ምንም ማድረግ የምንችለው ነገር የለም እያልከኝ ነው? ኖ አለቃ፣ እንደዛ ማለት አይደለም። ግን ስሜታ የሆነን የማይሆን እርምጃ ወስደን ችግር ከመፈጠር በቂ ጊዜና ማሰብ ይጠይቃል። ምን ያህል ቀን ደግሞ? የቀኑ በብዛት ምን ጥቅም አለው? መጀመሪያ እኔ የእናንተን አፓርትመንት እከራየዋለሁ። ከዛ እዛ እየኖርኩኝ የአካባቢውን ሰው በደንብ አጥናለሁ። በየትኛው ሰዓት ሰው ይበዛል፣ በየትኛው ሰዓት የተረጋጋ ነው የሚለውን እንደዚሁም እዛው እየኖርኩ መላመድ ከተፈጠረ በኋላ ጉዳያችንን እንፈጽማለን። ጉዳያችንን ካከናወንም በኋላ ደግሞ ነዋሪ ስለሆንኩ ማንም አይጠረጥረንም ማለት ነው። አሁን ተግባባል? በጣም ጥሩ ሀሳብ ነው። ግን ይህን ጉዳይ ለመፈጸም ምን ያህል ጊዜ ይፈጅብሃል? ቢያንስ 3 ወር ያስፈልገናል። 3 ወር? እንዴት ትቀልዳለህ እንዴ? 3 ወር ሙሉ እኔ የዛችን የተረገመች ሰው ጸባይ ችዬ መኖር አልችልም። 3 ወር በጣም ብዙ ነው። 3 ወር አለቃ፣ ስሜታ የሆነ በራሴ እርምጃ ወስዳለሁ ምትል ከሆነ የማትወጣው ጥንቅት ውስጥ ነው የምትገባው። እሱን አንተ አትነግረኝ። ለማንኛውም ነገ ዛሬ ሳትል ወደ ስራ ግባ። ጉዳዩ ጊዜ የሚሰጥ አይደለም። ጉዳዩን ለመፈጸም አመቻች ሁኔታ ካገኘ ወዲያውን አድርገው። ገብቶሃል አይደል? ምንም እንዳታመነት። እሞክራለሁ። ከዛ ባሻገር ግን አንድ የሚያሳስበኝ ጉዳይ አለ። ምንድን ያሳሰበ ጉዳይ? ባለፈው የሰራነው ስራ ላይ ትንሽ ስህተት ሳይፈጠር አይቀርም። መቼም ስንት ታሪክ የፈጸመ ግርማ አንዲት አሮጊት ማስወገድ አቅቶት ችግር ፈጠረ ልትለኝ እንዳይሆን። አለቃ፣ እንደዛ ማለት አይደለም። በነገራችን ላይ እስካሁን ከሰራናቸው ስራዎች በጣም ቀላሉና ተራው ይሄኛው ስራ ነው። ግን በእለቱ ስራውን ጨርሼ ስወጣ ቤት ውስጥ ሰውን እንደነበረ ውስጥ ይነግሮኛል። እርግጠኛ ሆኜ የምነግር ነገር ማንም ፊቴን አላየኝ። እሱ ብዙ አያሳስብ። የተፈጠረው ነገር ቢኖር ሰማ ነበር። ማንም ግድ የሰጠው ነገር የለም። ለማንኛውም በርታ በርታ በል። ሰሞኑ ጠቃሚ ያለበሻ ይኖራል። መልካም አደራ። አለቃ፣ እኔ በአስቸኳይ መሄድ ይኖርብኛል። ብዙ አብረን መታየት አይኖርብንም። አይዞሽ። ቆንጆ አጥሚት ነው የሰራሁልሽ። ትኩስ ትኩሱን ጠጪ፣ ቶሎ ያሽርሻል። አልፈልግም። ምንድን ነው የምትይው? ቶሎ እንድሻልሽ እኮ ነው። በበንኪ አትቅበጭጣጭበት። አጫ ማለቂ አንቺ። እባክሽ ተይኝ፣ ህመሜን ላስታምበት። ከቻልሽ ውጭልኝ። ያምሻል እንዴ? እንዴት ነው ባዶ ቤት ጥዬሽ የምሄደው? ዛሬማ ቁጭ ብዬ አንቺን ነው የምንከባከብሽ። ቆይ ምንድን ነው አጥሚት ስለሆነ ያወፍረኛል ምናምን ብለሽ ነው? አታስቢ፣ አሁንም ሽቅጥ እንዳልሽ ነሽ። ተይኝ። እና ደግሞ በቃ እዚህ መሆን አይጠበቅብሽም። አሁን እኔ በጣም ደህና ነኝ። ሁሌ ጠይቅሻለሁ እያልኩ ራሳቸው ይሄ ባለፈው
የሆነ የፍቅር ፊልም ብቻ በጣም ደስ የሚል የፍቅር ፊልም አብረሽ የሰራሽው ልጅ የሆነ ረዘም ያለ ሰውነት ደስ የሚል ልጅ ስሙን አስታውሽኛ። ለነገሩ አንቺ ብዙ ናቸው ልታስታውሻቸዋለሽ። ሄኒ ባለፈው ዱባይ መጥቶ አላየሁትም መሰለሽ? በነገርሽ ላይ በጣም ብዙ አክተሮች ናቸው የመጡት። እሱን ግን አይቼው ያልጠበኩትን ነገር አድርጎ እንዴት ታስጠላኝ። ስክር ብሎ እየተንበዛበዘ የሚያወራው ወሬ እንዴት እንደሚሰቀጥጥ። አንድ እኔ ለሰው አርአያ ይሆናል ከሚባል ሰው የማይጠበቅ ወሬ ነበር ሲያወራ የነበረው። እውነት ለአርቲስቶች ያለኝ ግምት ነው የወረደው። እባክሽን አሁንም የሚል ላስታምበት። እኔ ማኩላ አንቺ አስቤልሽ ነው። ስንት ዞር ዞር የምልበት ቦታ አለ። ለማንኛውም በቃ ልሂድ። ግን አንቺ ከደበረሽ የሆነ ነገር ከፍተሽ ሙቪ ነገር ነገሩ ስራው መስልችቶሻል። ብቻችን እያረፍሽ የሚሆን ጠጫት እሺ? ሮቢ ደግሞ ምን ሆናል ዛሬ? ምን እባክያቸው የተረገመች ቤት ውስጥ ጣና ጭሳ ኮቢንታናን ገላት ነበር እንዴ? የግሪክ ጣን ኬት አገኘች? እኔ ምን አውቄ፣ እኛ ቤት አይደለም የግሪክ ጣን። ነጭ ጣን የሚጨስበት አጋጣሚ እንኳን የለም። ሆን ብላ አውቃ ነው እንጂ። እንዴ ዊንታና የግሪክ ጣን አለርጂ እንደሆነች በምን ልታቅ ትችላለች? እንጂ ግን ትናንትና እኔና ዊንታና ወጥተን ነበር ከቤት እና ስንመለስ ቡና ካላፈላው ብላ ጉድ አድርጋን ነበር። እንደዛ ከሆነ በአጋጣሚ የሆነ ሊሆን ይችላል። እና ዊንታ እንዴት ነች? ጉሮሯ ተዘግቶ ዱዳ ሆና ቤት ተኝታለች። አብሬያት መሆን ፈልጌ ነበር ግን ስራ ካልገባ ብላ አስገደደች። ጥያት መጣ። እኔ ግን ሆን ብላ እያደረገችው ነው የሚመስለኝ። አረ ተረጋጋ ሮቢ። እንዴ አንተ አንዴ በቃ ልጅቷ ለክፋት የመጣች ስለሚመስለኝ ሁሉ ነገር ከእሱ ጋር ታገናኘዋለህ። ተረጋግተህ ካየኸው ያን ያህል እኮ የሚካበድ ነገር አይደለም። እኔ ብርክት እያደረገች ያለችው ነገር ምንም እየተዋጠልኝ አይደለም። ደግሞ ታውቃለህ በዚህ ሰዓት ህይወቴ መስመር እየያዘ ያለበት ሰዓት ነው። እባክህ አንድ ነገር እንታደርግልኝ ይፈልጋል። እንዴ ምን ችግር አለው? የምችለው ከሆነ አይደለም ለአንተ ለማንም እያደረግኩ አይደል? እንዴ ምን ችግር አለው? ጥሩ እንግዲያውስ፣ ባለፈውም ነግሬህ ነበር ብርክቲን እንደምንም ብለህ እንድትቀርባት ትፈልጋለህ። ማለቴ እንድትቀርባት ስልህ ዝም ብሎ መቀራረብ ሳይሆን ያው በፍቅር መንገድ እንድትቀርባት ማለቴ። የቸገረው እርጉዝ ያገባል አሉ። አንተ ይህ ነገር በጣም የእውነትም አሳስበዋል ማለት ነው። እሺ ቆይ፣ እሺ የፍቅር ጥያቄን አቀረብኩላት እንበል። እሷ ጅል ትመስላለች እንዴ? የእኔን የፍቅር ጥያቄ ተቀብላ የአንተ ወጥመድ ውስጥ በቀላሉ የምትገባል? ሄኒ እሷ ያሳስበ፣ እኔ እሱን ሳላስበው ቀርቼ ይመስላል? ብርክቲን እንደ እጄ መዳፍ ነው ጠንቅቄ የማውቃት። ስለዚህ እሱን ለእኔ ተወው። ቆይ ከብርክት ጋር ምን ያህል ጊዜ ሆናችሁ ከተዋወቃችሁ? ደግሞ ይሄ ምን የሚሉ ጥያቄ ነው? ያው የምንተዋወቀው ሃይስኩል ነው። ሃይስኩል? እሺ ከተለያያችሁ ሳ ምን ያህል ጊዜ ሆናችኋል? ምናልባት ከ15 ዓመት በላይ። ታዲያ ከ15 ዓመት በላይ የተለያየውን ሰው ነው እንደ እጄ መዳፍ አውቀዋለሁ ምናምን የምትለው? ሄኒ በእርግጥ ልክ ነህ። ነገሩ እኔ እንዳሰብኩት ቀላል ላይሆን ይችላል። ግን እባክህ በቃ ከዚህ ጉድ አውጣኝ፣ የሆነ ነገር አድርግ። ለአንተም እኮ ቢሆን ያው ከብቸኝነት አይሻል? እስከ መቼ እንደዚህ ብቸኛውን ትኖራለህ? የሆነ ፍቅረኛ ጓደኛ አያስፈልግም? ለአንተ ብዬ ነው። አይ ተወሱ፣ እንኳን የኔ ነገር አሁን አያሳስብም። ግን የሚያሳስበኝ እኔ የአንተ ጉዳይ ነው። አሁን ልጅቷን በቃ እንደምንም ብዬ የምፈልገው ወጥመዳችን ውስጥ ልከታት እሞክራለሁ። በቃ አሁን እንጠጣ። ዋ ጓደኛዬ በጣም አመሰግናለሁ። ቴንክ ዩ። ቺርስ ቺርስ። አንቺ ደግሞ እዚህ ምን ትሰሪያለሽ? ቆይ እንዴት መጣሽ? እየተከታተልሽ ነበር? አንተ ማን ስለሆንክ ነው የምከታተልህ? ቆይ ግን እንዴት ነው ራስን የምታስበው? እኔ እኮ ግርም ነው የሚለኝ፣ ዝነኛዋ ሚስትህ እንጂ አንተ እኮ አይደለህም። ቆይ እየተከታተልሽኝ ካልሆነ እንዴት ያለንበትን ቦታ አውቀሽ መጣሽ?
እንዴት መጣሽ? ነገርኝ እንዴት መጣሽ? ወይኔ በጣም ይቅርታ። እንደመጣው በነገር ተቀብሎኝ ረሳው። ሰላም ነህ? ችግር የለውም። እንዴት ነህ? ሰላም ነው ወይ? አለሁ እግዚአብሔር ይመስገን። ደግን እንደ ሩቅ ሰው ያ እንተካ። እንዴት ነህ? እንዴት ነህ? ሰላም ነው ወይ? አለሁ እግዚአብሔር ይመስገን። ሰላም ነው? እንዴት ነሽ? አለሁ። ምን አገራ ሳይሻለው ብዬ በቃ በዛው ተፋረ ወይ? እኔ አዲስ አበባ እንዴትም አድርጌ አለምዳትም እንጂ አለቀም ነበር። ደግሞ አንዳንድ ሰዎችም ሳር ቅጠሉ ያቀናል ብለው ሀገር ላይ ያላምዱን አልቻሉም። ለዛም ነው ያልደወልኩልህ። ይሄ ቀሚስ የዊንተና ነው አይደለም? ቆይ እሷ ሰጣሽ ነው ወይስ እንዴት በራስ ፈቃድሽ ነው አንስተሽ የለበሽው? ንገሪኝ፣ የሚስቴን ቀሚስ እንዴት ነው የለበሽው? ምንድነው የምታካብድ? ይሁን የወርቅ ካባ ያደረኳት መስልክ እኮ። በነገር ላይ ይህንን ቀሚስ ዱባይ ላይ በ10ና በ15 ድራም ነው የምንገዛው። ሰምኛለሽ አንቺ ልጅ፣ እዛ ቤት በእንግድነት መቆየት የምትፈልጊ ከሆነ ስነ ስርዓትሽን ይዘሽ ተቀመጪ። አይ የምትይ ከሆነ ሌላ እርምጃ ነው የምወስድ። ቆይ አንቺ ከኔ ምንድን ነው የምትፈልጊ? ቆይ ምን አለህና ምን ይፈልጋል? እኔ ግን ያልገባኝ ሌላ ችግር አለብህ ወይስ ስለዚህ ቀሚስ ብቻ ነው እንደዚህ እየተናገርከኝ ያለው? እንዴ አረ ምንድን ነው? ቆይ እኔ እንዳለው ራሱ ረሳችሁት አይደል? ነው ወይስ እናንተ ከተስማማችሁ ዓለም ትጠፋለች ምናምን ያላችሁ ሰው አለ እንዴ? እንዴ ውይ በጣም ይቅርታ። አንተ ቁጭ አድርገን እየጨቃጨቀን ግራ ገባናል። የሚገርም ይኸውልህ፣ እኔ እና እሱ ከድሮም ጀምሮ በቃ እነዚህ ካልተጨቃጨቀን ምን ግባባ አይመስለንም። የምር ግን እኔ ራሱ ካልተጨቃጨቀኝ ደስ አይለኝም። ስለምን ድሮ ነው የምታወራው? እኔ እና አንቺ ምንም ድሮ የለን። የድሮ ነገር በቃ አለቀ ደቀቀ። የድሮ በድሮ አልፏል። በነገራችን ላይ እኔ ሮቢ በጭራሽ ጓደኛ አይበረክትለትም ነበር። እንዴት ነው ከአንተ ጋር የተግባባችሁት? ምን ያህል ጊዜ ናችሁ? ወይ ወይ ዴ ሮቢማ መልካም ሰው ነው። እንደዚህ አትበይ። ያው በእርግጥ ብዙ ጓደኛ የለውም፣ ግን ቀርቦ ላየው ሰው አጠገቡ ለሆነ ሰው በጣም መልካም ልጅ ነው እኮ ሮቢ አይደል? በጣም ወዳጄ። ስለ እኔ በየመንገዱ ላገኘው ሰው አትናገር። ደግሞ በየመንገዱ ያለ ሰው ስለ እኔ አወቀ አላወቀ አይ ዶንት ኬር። ወይ ተው እንጂ ከኔማ ገንዘብ በልጦበት ጥላኸኝ ሄድክ እኮ። ይህኔ በዚህ ሰዓት የልጆችን እናት መሆን ነው የነበርኩ። ወደዛ ጠጋ ብለሽ አልባክሽ። ከኔ ምንም ጉዳይ የለሽ። በሚስጥር እያወራችሁ የምትጣሉበት ነገር እንዳለ እያየሁ ነው። አንዳንድ ሰዎች እንግዲህ ፍቅራቸውን የሚገልጹሉ በእንደዚህ አይነት መንገድ ነው። ምን ታደርገዋለህ? መቻል ነው። እንደዚህ አይነት አስቸጋሪ ሰው ሲሆን ደግሞ የምሬን የምልሽ ብርክቲ፣ በጣም ጎበዝ ነሽ እንዴ! ሰው እንዴት እየሰደበሽ ፍቅሩን ሲገልጽልሽ አብረሽ ለመሆን ትችያለሽ? እኔ ምችል አይመስለኝም በእውነት። ተው እንደዚያ አትበል። አባባሉ ራሱ ምንድን ነው የሚለው? የፈሩት ይደርሳል፣ የጠሉት ይወርሳል። እኔ ላይ እንደሆነ የአርባ ዓመት አሮጊት ይመስል በየንግግርሽ መሀል ተረት ካልጨምርሽ አይሆንልሽም አለ። ምን አባቴ ላድርግ ብለህ ነው? ሳልወድ በግዴ ህይወት እንደፈለገች አድርጋ ስታንጠባጥበኝ በዚህ እድሜ የ60 ዓመት አሮጌት ሆኜ ተቀመጥኩ። እኔ ግን የእውነት አሁን ዝም ብዬ ሳስበው እንደሚሰማኝ ታውቃለህ? ልጆች ስወልድ እናት ከመሆን ይልቅ አያታቸው መሆን ይመስለኝ። መግባባት ራሱ ምንችል አይመስለኝ። በአባባል ማደክማቸው ነው ይመስለኝ። አንቺ ግን በጣም ቀልደኛ ነሽ። አልተቻልሽም በቃ። መቼም በዚህ አያያዝሽ ማትሪክ ላይ አማርኛ ፈተና ኤን ያመጣሽዋል። ያን ያህል እንኳን አይደለም፣ ግን ከ95 በታች አውጥቼ አላውቅም። ማትሪክ ላልከው ግን ስላልተፈተንኩ ያን ያህል ስለሱ አላውቅም። እንዴት ማለት ብርክትዬ? ማለት በትምህርትሽ ብዙ አልገፋሽም እንዴ? ይገርምሃል ሄኔ፣ ያኔ በሀገር በሰፈሩ የምጠበቅ በጣም ጎበዝ ተማሪ ነበርኩ። ማትሪክ የደረሰ ሰሞን እኔም ለመፈተን በጣም ተዘጋጅቼ ባለሁበት ሰዓት ይሄ ነው የምለው ልነግርህ የማልችለው ከባድ ችግር ገጠመኝ። ከዛ በኋላ መፈተን አልቻልኩ። የሚገርም ግን በቃ በትምህርቴ በጣም ጠንካራ ስለነበርኩ በጣም ልገፋበት ፈልግ ነበር፣ ግን ነገሮች አልተሳኩም። እንደውም ትዝ ይላል ከአንደኛ ክፍል እስከ 12ኛ ክፍል አንደኛ ነበር መውጣው።
بس هذا تعدي كان ولا تنجا وتشالك هنا نما بلتونا برمي قرمه قرمنا يا رجال هي وقت عندنا نجزين عندنا فلقنا سهون صعبة مرة تشن ملكونا متوسطة زاري ما يمتنا يبوتا كم ما يهون سوغاس كم مدتشي بطعمي كرتابرتي ايشي من نساتي اللي لبت النقر عن السوما السلين ما تفلقي وانت زي تاك اساك اسكوبش هارا شكري لهم عندنا نجزيها سلفنا تشون كبار جزياتو تشنديهو لما زن بتشاسيهون لما ما مارم مجعوتو مانساتو موراتو ترونو هاو لما سالين انت ملكتي ያው በትምርቴ የሚገባኝን ያህል አልገፈውም ግን ተማርነ ከሚሉ ሰዎች በላይ ተንቀባረረ ነው ምኖር ስለዚህ አንዳንድ ጊዜ ነገሮችን ለበጎ ነው የሚሆኑት ብሎ ማሰጥሩ እንደዛ አይመስልም ነገሮች ሁሉ እንዳሰብናቸው አይቀጥሉ ሁሉም ነገር ያልፋ አሁን ማሰብ ያለብን ስለወደፊቱ አይመስልሽ ድሮ ቀረ በቃ አለቀ ደቀቀ የምር ግን ብርክቲ በጣም ካይምሮ ይብላይ ነው እሺ እንዴ አንቺ ቆይ እንደዚህ አይነት ሴት ነሽ እንዴ? እንዴ? ምን አይነት ሴት ነበር የመሰልኩ? ቆይ ስለኔ ምን ብለ ነገር ሆኖ እንደዚህ ተገረመብኝ? እኔ የባጤ ቋጡን ዘላብደ ነው። ምን ነግረዋል? ቆይ ሁሉም ሰው ስራ ፈቶ ስላንቺ ቢያወራ ነው አይመስልሽ? ማንንም ሰው ስራ ፈቶ ስላንቺ አውራምሽ? አውርቶ እንደማያቅም አታስመስል። ድሮ ላገኘው ሰው በሙሉ ነበር ስለኔ የምታወሩ አሁን ነገሮች ተቀይሯል ሁሉም ነገር እንደ ድሮ አይቀጥል እሱንም አያያየው ነው ቆይ ግን አንተ እንዴት ተብሬ ገመትከኝ እርግጠኛ ነኝ ይሄ አመዳም ይሆናልኝ ስለዚህ ያልሆን የሆነውን ዘዋርቆ ነግሮ ነው አይ ወይ አይደለም እንደሱ አይደለም ግን ያው ሳይሽ መጀመሪያ ጊዜም የሆነ ቀበት ሴት ነገር ነው የምትመስይው እኮ አይደል በዛ ላይ እስቲ ተመልከቺው እስቲ እጅሽ ለስላሴው በጣም ነው የሚገርመው ቴንክ ዩ አሁን ተረድቻለሁ ያው እንግዲህ ምንም ቢገጥም የወድህን ቦዲ ዘፈገግ ማለት ጥሩ ነው እንደዚህ እንዳትጠረጠር ነው የሚያደርግ ጀመርሽ ደሞ የፍልስፍናሽ አሁን እያወራን ያለው ነገር ከዚህ ጋር ምን ያገናኛል እንዴ ሮቤል ምን ሆናል አሁን እሷ ሳትሆን አንተ ነህ ጀመረሽ በሰላም እየተነጋገርናል ነበር እንዴ ግን ሮቢ አላወቅንለትም እንጂ ኮሽ ካለበት ቆይቷል ሴትዮ ክብርሽን ጠብቀሽ ተቀመጭሽ ይደረሰብሽ ሰው ይሉ ስራት ይኑርሽ ደሞ አንተ ነህ ሰድ በለሰዳብ ይመስል አይ እናንተ ነገር በቃ እንደ ታላቅና ታናሽ ወንድም ካልተጣላችሁ አርፋችሁ መቀመጥ አትችሉም አይደል ወይ በእናታችሁ ነው አሁን በጣም ርቦኛል ይሁን የሚበላ ነገር ዘዙና እንብላ ወይኔ እኔ ብታይ አቤት ለዊንታና እንዴት ስለፋ እንዴት ስደክም እንደነበረ አንዴ አጥሚቱ አንዴ ገንፎ አረምን ያለፈለ ከግራል ድከም ነው ያለኝ ማን የኔ ዊንታና ነች ያንቺን ገንፎና አጥሚት ምጠጣ እሷ ማን ስለሆነሽ ነው አጥሚት ማጠጣው ገንፎ ማጥበለው በቃ አንቺ ይሄ ሁሉንም ሰው እንደራስሽ የምታዩን ነገር አላቆምሽ ማለት ነው ምን መሰለሽ ብርክቲዬ ያው እንታ ሞዴል አይደለች ሶ እነዚህ የሚያፍሩ ምግቦችን ምናምን አትጠቀምም አይ ቲንክ እንደዛ ለማለት ነው የፈለገው ሮቢ እኛ ያገኘነውን በልተን ነው እንደዚህ ወፈር ነው ለማንኛውም ማውነር ወኛል በእናታችሁ ምግብ ዘዙና ነውላ በጣም ቆንጆ አንተ እንደውም እዚህ አካባቢ በጣም ቆንጆ ምግብ ቤት አለ እኔ ራሴ ጋብዛችኋለሁ በቃ እንጠብል አረረ እናንተ ብሎ ነው ስራ አለብኝ እንዴ ሮቢ ምን ተገኘና ነው እንድንገት ተነስተ ሄዳለሁ የምትለው በቃ አሁን ቆንጆ ምግብ እንብላና ከዛ ሄደን ዊንታን ጠይቃት። ደው እንደልሽ ዊንታ እየሄደሽ ሰላም ነው አሁን ኮኑ ሚነግሮኝ እንዴት ሆንሽ ሰላም ደህና ነኝ ሄንዬ በትንሽ ጊዜ አስተሻለሁ ዊንታ ግን በጣም ይቅርታ ባኔ ጥፋት ነው እንደዚህ ሆንሽ ያውነት ከዚህ በኋላ እዚህ ቤት ምንም ነገር ሳደርግ አስፈቅዳችሁ ነው ማድረግ በተለይ አንቺ አሁን ዲት ይተሻልሽ ነው ዳኒ ቤቢ አንዴ ማይን ታብትኝ እጭ ልብስ ልቀይር ታክሰኛል ቤቢ
أنا ملش أتأيكش على ويا لو سألت أيكش إذا دبي يالش من نبر متسري بيرو صافي نبركو قلهم تأيكي عاي عندز يو نو مالتي أهون ودا دبي لما يلا سبالي ياو دبي دمو مهيدا ولا مجمراك زي سلونا ياو كالاس شجركو نو ياو أبرشين بتجي دسيلينيا أرام تشجرالو لو بدا مسلمكو بدا مارجاسكو بني هالو أونت؟ كان يوم مجمرا كاميدي بفتا سوكا هالو أوه دسيلينيا بدا دسيلينيا نيم بدا ولكن بابي يجب ان تكون لديك شيء يقول لك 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 ان تكون لديك أرماتشن بيت درسنج دابي متاني نانشين دمجكاجي قلب بيت سوتشي اسمني لالو دي لنا قرو انت من تنكا لبسا يلبس بك عينكا ني ني نجي يوش كفلكش سو يلبسچو لبس كزاري جمرو اتلبش اديسون غزتشي ني راسي اتشال بقى قويني بلبس مكنيات نمي مسلا اني لبس شجر علبن اندزا متاسبو دي من ونشال زاري دي هون سامن سايمولا كبيت وچي بلن بنا بارات بيت سوچي سيسمو من اندامبيلو اتاقي اندي قوي راس ادلهم اندي فيتات تسچاف منامن يالكي نبر هون من تگينتو نو لسوا تبقنا مقوم انچس من ستي نبر غنا يمطاش كان كبيت سيت ماتي جم منين كباكبشال ستي نبر اني كبر ميگابا سيت مسلاي نو ماچ اندزي وردا مسلچو اي دي وينتا زمدين ما اندزي اندتي حالفلك سرات ينورش لا بيت سوچي ما كبر ينورش ቤተሰቦቼ እንድትናገሪብኝ አልፈልግ በቃ ዴቪ የኔ እኮ እንደሱ ለማለፍ ፈልግ አይደለም ግን ልጅቷ በቃ ከመጣሽ ጀምሮ የምታረጋው ነገር ሁሉ በቃ ሆም ብላኔ ለማናደድ የተላከሽ ነው የምትመስለው ዴቪ ተረዳኝ እንጂ አይደለም ተይማሪ እንደዛ አታስቢ ነገሮችን በፖዚቲቭ አስቢ እንጂ ይኸውልሽ እንደው ቤተሰቦቼ ምን ይላሉ መሰለሽ አንቺ ከሷ ጋር በዚህ ሳምንት ውስጥ ተሳለፊውም ጊዜ አንቺ ምን ያህል መልካም ሰው እንደሆነ ነው የሚረዱበት እንደው ለምን ከሷ ጋር መተሳለፊን ግዜ እንደፈተና አታዩ ፈተና ፈተና ቢሉ ፈተና ነው የሆነ ጸበይን ማስገምገሚያ ትልቅ ፈተና ነው እንጂ መጣችብኝ ሆ ግን እኔ ማራን ጥያቄ ልጠይቅሽ አሁንስ ፕሪክሲን ይጣላሻት በዚህ ጉዳይ ብቻ ነው ወይስ ሌላ ችግር አለ እሱ ብቻ አይደለም ቤቢ በቃ እቺ ልጅ ምንም ቀልብ ያልወደዳት የሆነ የሚከብድ ነገር አላት ታዲያ እንደዛ ትይኝ እንዴት አይ የባልና የምስትን ዘመድ ጸብ ከትሉድ ትሉድ ለማሸጋገር ነው አትይኝ? አራት ለናቸው ጠፋን ሰዎች እንላሉ። ነይ ለናቸው ጠፋን። ያስመረን ሰላምና አርቲስቶቻችን ይሄ ያረጋሳችሁ እንዴ? ምን ያረጋችሁ? ለኢንስታግራም ፎቶ ቪዲዮ ፎሎወሮች እንደነበራችሁ ወጎጉን ይዘሽዋል? ምግብ ካልሰራው ብቻለ እንደዚህ ይመጣሽ ይቅርታ ነው ሰራተኛ አይደለሁ ከፈለክ ራስ መስራት ይችላል እሷም ተደስታም ስራት ይችላል ቆይ እኔ ምግብ እንድሰራ ያዝዝሻል ራስሽ አይደለሽም እንዴ ምግብ ካልሰራው ብለሽ ትር ብለሽ ይመጣሽ እና ለሚስት ምግቡን ስሰራላት መርዝ እንዳልጨምሩ በፈርተ ለማይት ይመጣው አይ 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 ያን ያለ እንኳን ድፍረት የለሽ ግን ይመጣውት لما بيتي من عينة مقوم بسرات مدعلا بش لازش يولادي هنا اما بيتي من دنيا سيناع طوبك كده من دوام تزبلو نيسا كنا بردن ديتن دوش ازاها ربا غريا لجو ما دامش تزبلاش بلاش تزبلاش مساقر يموت ከካራዋ ዘር ያላችሁ ሰው ትይዙት ለኢትዮጵያ ስመጡ ሰልፊ ሜካፓችሁ ብዛቱ ታውሮ ቢታው ደሞ ዲዝ ብለሽ እንደመጣሽ ታውቆሻል እትይ እንደምስራ ራስ ምን ላክሩ ታምብለሽ ጎረ ይመጣል
ነበር ይሄ ምንን ተረጋጋሁት በገዛ ቤቴ እንዴት እንደሚያረጋት ያያያ አሁን ደጣች መታገት ተመለስናለች እሱን ደሞ በምን አወቀ ቀድም እኮ እየጠየኳት ነበር ወደ ዱባይ ስለመሄድ ለመጀመሪያ ጊዜ ስለሆነ አብረሽኝ ትሄጃለሽ ወይ ምናምን ያልኩ ስለይቃት ነበር እሺ ብላ ተስማምታለች የምረህን መቼም ካንተ ጋር እንደምትቀልደው ከኔ ጋር እንደማትቀልድ ታውቃለህ ሐራባክ በቃ ቀልድክ ማለት ነው እና ታገስ ይያልከኝ በጣም ትንሽ ጊዜ ብቻ አንስታገስ እሷ ጸባይ ይታገስ ነገር አይደለም በጣም ከብዶኛል እንዴ የምር በቃ ቅርብ ጊዜ ነው ሄዳለሁ አለችው እንጃ በጄ ሰበብ እንዳትሆን በቃ